ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀ ወደናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል። እንደሚታወቀው በሰፊው ምህዳር የተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ይዳሰሳሉ። በዛሬው የሰፊው ምህዳር መሰናዶ ደግሞ እንደ ዋነኛ ርዕሰ ጉዳይ ይዤ የቀረብኩት ኢኮሜርስ ስለተባለ ጉዳይ ነው። ኢኮሜርስ ማለት ኢንተርኔትን በመጠቀም ስለሚደረግ የንግድ እንቅስቃሴ በተመለከተ ነው የሚሆነው። ከዚህ ርዕሰ ጉዳይ ጋር ደግሞ በተገናኘ የሚመለከታቸውን እንግዶች ጋብዣለሁ። ከእንግዶቻችን ጋር የተሻለ ጊዜ እንደምናሳልፍ እርግጠኛ ነኝ። እንግዶቼን ላስታውቃችሁና ቀጥታ ወደ ውይይቱ የምንገባ ይሆናል። አጠገቤ የምትመለከቷቸው ዶክተር ጉቱ ቴሶ ይባላሉ። የምጣኔ ሀብት ባለሙያ ናቸው። በመካከል ላይ የምትመለከቷቸው አቶ አዲሴ ጋርኬቦ ይባላሉ። የስልጠናና የማማከር ባለሙያ ናቸው። እንዲሁም ደግሞ ከኔ ፊት ለፊት የምትመለከቷቸው ዶክተር አቡሽ አያሌው ይባላሉ። ደራሲና የንግድ አማካሪ ናቸው። እንግዲህ ተመልካቾቻችን፣ ኢኮሜርስ ወይንም ደግሞ የኢንተርኔትን በመጠቀም ስለሚደረግ የገበያ እንቅስቃሴ የምንነጋገር ሲሆን ይሄኛው ርዕሰ ጉዳይ ደግሞ እንግዲህ በዋናነት የመረጥንበት ምክንያት ባለፉት ሳምንታቶች ወደ ኢትዮጵያ መጥቶ የነበረ አንድ ጉምቱ ባለሀብት እንደነበረ ይታወቃል። ጃክማ ይባላል። የአሊባባ ግሩፕ መስራች ነው። ይሄ ጃክማ የሚባል ሰው ማን ነው የሚለውን መጠነኛ የሆነ ግለ ታሪኩን እናንሳና ቀጥታ ወደ ውይይቱ የምንሄድ ይሆናል። ጃክማ የሚባለው ሰው በ1964 እንደ ኢሮፓያን የዘመን አቆጣጠር በቻይና የተወለደ ሰው ሲሆን ከድሃ ቤተሰቦች የተገኘ ነው። ይሄ ሰው እንግዲህ በተለያየ የህይወት መስክ ውስጥ ያለፈ ሰው እንደሆነ ነው የግል ማህደሩ የሚናገረውና በተለይ ቤተሰቦቹ በድህነት ውስጥ ከመኖራቸው በመነጨ እነሱን ለመደገፍ በርካታ ስራዎችን ሲሰራ እንደቆየ ይነገራል። ከዛም መካከል ደግሞ ወደ አካባቢው የሚመጡ ጎብኚዎችን የማስጎብኘት ስራ፣ የጋይድ አይነት ስራ ይሰራ እንደነበረም ነው የሚነገረው። ጃክማ የሚለውንም ስያሜ ያገኘው ቤተሰቦቹ የሰጡት ሳይሆን አንድ በጉብኝት ስራ የተዋወቀው ጓደኛው ያወጣለት ስም እንደሆነ ነው የሚናገረው እንጂ የእሱ ትክክለኛው ስሙ ማዩ እንደሆነ ነው የሚነገረው። እንግዲህ ጃክማ 1988 ዓመተ ምህረት ላይ የመጀመሪያ ዲግሪውን አግኝቷል። የመጀመሪያ ዲግሪውን ካገኘበት ጊዜም ጀምሮ በርካታ ውጣ ውረዶች ውስጥ እንዳለፈ የግል ታሪኩ ያስረዳን። ለምሳሌ ሞክሮ ያልተሳካለት እጅግ በጣም በርካታ ነገር እንዳለ ነው የሚነገረው። ከዛ መካከል ለምሳሌ 30 ጊዜ ስራ ለመቀጠር ጥረት አድርጎ 30ውም ጊዜ ባትፈለግም ስሜት ሪጀክት ተደርጎ እንደሚያውቅ ይናገራል ራሱ። ከዛ ውጪ ደግሞ ኬኤፍሲ የሚባል በበርገር ስራ ላይ የተሰማራ ድርጅት ወደ ቻይና በገባበት ጊዜ 24 ሆነው ሊቀጠሩ ሄዶ 23ቱ ተቀጥረው እሱ የተባረረበትን አጋጣሚ ያስታውሳል። ከዛ ውጭም ደግሞ በዛው በቻይና ለፖሊስነት ምልመላ ማስታወቂያ ወጥቶ ለመቀጠር 5 ሆነው ሄዶ 4ቱ ተመርጦ አሁንም እሱ የተሰናበተበትን አጋጣሚ ያነሳል። እና ይሄ ሰው እንግዲህ በእንደዚህ አይነት ውጣ ውረዶች አልፎ ነው አሁን በዓለማችን ላይ በጣት ከሚቆጠሩ ቢሊዮነሮች መካከል አንደኛው ነው። በቻይና ግንባር ቀደም ቢሊዮነር ነው። ኤስያ ሀገሩ የአሊባባ ቡድን የሚባለው እጅግ በጣም ታዋቂ እንደሆነ ይነገራል። አንዳንድ መጽሔቶች እንደሚያወጡ ደግሞ እስከ 20 ውስጥ ያሉ የዓለማችን ተጽዕኖ ፈጣሪ ሰው እንደሆነ ይነገራል። እንግዲህ ይሄ ሰው ነው ወደ ኢትዮጵያ የመጣ። ያው መረጃው እንዳላችሁ አውቃለሁ። ይሄ ሰውዬ ኢትዮጵያ የመጣበት ዋነኛው ምክንያት እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቻይና በሄዱበት ጊዜ ሄድ ኦፊሱን ወይንም የአሊባባን ዋና ቢሮ ጎብኝተው ነበረ። በምስራቅ ቻይና ውስጥ የሚገኝ አካባቢ ነው። እዛም እሳቸው ግብዣ አድርገውለት ወደዚህ ተመለሱ። የእሳቸውን ግብዣ ተቀብሎ ወደዚህ መጥቷል ሰውየው። እና እዚህ ከመጣ በኋላ ኦልሞስት ኢደብሊውቲፒ በሚባለው ምጻረ ቃል ውስጥ በእንግሊዝኛ ምጻረ ቃል አራት ነገሮችን ያካተተ ነው። አንደኛው የኤሌክትሮኒክስ ግብይት ነው። ሁለተኛው ዲጂታል ኢኮኖሚ ሊያሳድግ የሚችል ስልጠና ማዕከልን በኢትዮጵያ ለመገንባት ነው። ሶስተኛው ከቱሪዝም ጋር የተገናኘ እንቅስቃሴ ሊያደርግ፣ አራተኛው ደግሞ የሎጂስቲክ ዘርፉን ነው። ከነዚህ ውስጥ እኔ በዋናነት ትኩረት አድርገን ዛሬ እንድንወያይ ያሰብኩት የኤሌክትሮኒክስ ግብይት ወይንም ኢንተርኔት ማርኬት የሚባለውን ጉዳይ ነው።
እዚህ ላይ እናንተ ቀረምትሉትን ነገር መጨመር ትችላላችሁ። እንደ መጀመሪያ ግን ይሄ የኢንተርኔት ግብይት ወይንም ኤሌክትሮኒክስ ማርኬት የሚለው ጽንሰ ሀሳቡ ምንድን ነው? ሲከዛን ጀምር ዶክተር። ኦኬ፣ ይሄ በጣም ጥሩ ነው። ስለ ጋበዛችሁኝ እኔም አመሰግናለሁ። አሁን ዓለማችን የደረሰበትን የኢንተርኔት ግብይትን ስንመለከት የንግድ በዓለማችን ላይ የንግድ ኤቮሉሽኖችንም ማየት ፕሮባብሊ ሊያስፈልግ ይችል ይሆናል። ዓለማችን ብዙ አብዮት ውስጥ ነው ያለፈችው። የኢንዱስትሪ አብዮት አለ። ኢንዱስትሪ አብዮት አንድ ጊዜ ብቻ አለም፣ አንድ ሁለት ሶስት ጊዜ ተካሄዶ ትልልቅ የሚባሉ ቴክኖሎጂዎች እስከሚፈጠሩ ድረስ የደረሱበት ሁኔታ አለ። እንደገና ደግሞ በዓለማችን ላይ የሰው ልጅ ራሱን በምግብ ዋስትና መቻል ሲያቅተው ይህ አረንጓዴው አብዮት ተብሎ ኢቨን እስከ ሶስት ድረስ ሄዶ የሶስተኛው አካባቢ ላይ ሳይንስ እና ቴክኖሎጂን ሪሰርችን እና ቴክኖሎጂን መሰረት ያደረገ የግብርና ስርዓት የተካሄዱበት ናቸው። እንግዲህ ከነዚህ ሁሉ ቀጥሎ እየመጣ ያለው የቴክኖሎጂ ሬቮሉሽን ነው። የቴክኖሎጂ ሬቮሉሽን ደግሞ አንድ ቴክኖሎጂ ትጠቀሟለ። ታይፕራይተርን መውሰድ እንችላለን። ልክ ታይፕራይተር ጊዜው ሲያልፍበት ደግሞ ወደ ኮምፒውተር ሄደን ከኮምፒውተር ደግሞ ጭራሽ በሪሞት ሊኮንትሮል የምታደርጋቸው ነገሮች የመጡ ናቸው። እነዚህ የቴክኖሎጂ ኢቮሉሽን ነው። እንግዲህ ይሄ የኢንተርኔት ግብይቱ ቴክኖሎጂው ካመጣ ሬቮሉሽን የተወለደ ነው ማለት ነው። እኛ የምንኖረው በተለያየ ዓለም ሀገር ላይ ነው የምንኖረው። በሀገራችን እንደለመድ ነው በቆሎ ስታመርት፣ ጤፍ ስታመርት፣ ወደ ገበያ ቦታ ትሄዳለህ፣ ትነጋገራለህ፣ ትገዛለህ። ዓለም ከዚህ የራቀ ሄደዋል። ዓለም ርቆ ከሚሄድበት የንግድ አይነት ጋር ቀራለሁ ካልክ ከዓለም ተቋርጠት ቀራለን። ስለዚህ ምን መደረግ አለበት? ዓለም ወደ ሄድበት መሄድ የእሱን አይነት አብዮት ማምጣት ወደዛ መግባት ግድ ነው ማለት ነው። እንግዲህ አሁን ያነሳው አንዱ የአሊባባ ኩባንያ ጃክማ አንዱ የአክሲዮን ባለቤት የሆነበት ዋናው ስራው የገበያ ቦታ ነው። የሚያመርትም የሚገዛም የሚያጓግዝም ሄዶ የሚሰራበት ፕላትፎርም ነው። በያለበት ዓለም ሆነ የምታደርግበት የገበያ ስርዓት ነው ማለት ነው። እና ይሄ ብዙ ጊዜ ሳይፈጅ ሩጫ ሳይወስድብ ምንድነው የምርቱን አይነት ፈልገ አጥንተ ችግር ሳትገባ ምርቱን ሄደ አይተ እዛ ገበያ ውስጥ የምትፈልገው አይነት ምርት መሆኑን አይተ ኦርደር አድርገ የሚከፈለውን ክፍያ ኦንላይን ከፍለ በሚቀጥለው ቀናት ውስጥ ቤት ድረስ የምታገኘው የገበያ ስርዓት ነው ማለት ነው። እና ይሄ ኢትዮጵያ ፕሮባብሊ ልትሄድበት ወይም ደግሞ የአፍሪካ ሀገራት ሊሄዱበት የሚገባ የጊዜ አቅጣጫ ነው። አሁን እና ሀገራችን ላይ አሁን ምርጥ የተባሉ የሚመረቱ ምርቶች አሉ። ነገር ግን ዲጂታሊ ከዓለም ዲስኮኔክትድ ስለሆነን ትራዲሽናል ወይ አውሮፓ ላይ ማን ነው የሚገዛኝ ብለ በኢትዮጵያ ኤምባሲ በኩል ፈልገ ወይ ደግሞ ምንድን ነው የሚባሉ እነዚህ ኤጀንቶችን አስቀምጠ የምታደርግበት ጊዜ ውስጥ ነው የቀረ ነው። ስለዚህ አሁን የምናመርታቸው ሌዘር ፕሮዳክቶች፣ የምናመርታቸው ጨርቃ ጨርቆች በዓለም ላይ ፕሮባብሊ በጣም ድማድ እንደሚሆኑ ነበሩና እንግዲህ አሁን ወደ ኢንተርኔት ቴክኖሎጂ ኢንትግሬትድ ሲሆን እዚህ ሆነን የምንገዛ እዚህ ሆነን የምንሸጥበት ዓለም ወደኛ ሀገር እየመጣ ነው የሚለውን ነው። ጓደኛዬ ባለው ላይ ለመጨመር ያህል ያው ምንድን ነው የኢንተርኔት ግብይትን በምንመለከትበት ሰዓት ከተለመደው መደበኛ የግብይት አይነት በጣም የሚሻሉ ነገሮች አሉ። በተለመደው የግብይት አይነት ለምሳሌ አምራቹና ተጠቃሚው በጣም በርቀት ነው የሚገኘው። ሰፕላይ ቼኑን በምንመለከትበት ሰዓት አምራቹና ተጠቃሚው ያሉበት ርቀት ብዙ ነው ያለው። ለምሳሌ አምራቹ አለ፣ ከዛ ደግሞ ጅምላ አከፋፋዎች አሉ፣ ከዛ ቸርቻሪዎች አሉ፣ ከዛ መጨረሻ ላይ ደግሞ ተጠቃሚዎች አሉ ማለት ነው። ስለዚህ በመካከላቸው ብዙ የጊዜ እንግልት አለ፣ የወጪ ሁኔታ አለ፣ የትራንስፖርት ወጪ አለ፣ ብዙ የኮሚኒኬሽን ችግሮችም ሊኖሩ ይችላሉ፣ የጊዜ ሁኔታም አለ ማለት ነው። አሁን ግን ወደ ኢንተርኔት ግብይት በምንመጣበት ሰዓት ያን በአምራቹና በተጠቃሚ መሀል ያለውን ሰንሰለት የማሳጠር ስራ ነው የሚሰራው ማለት ነው። ሁለተኛው ጊዜው አሁን በጣም እየሰለጠነ የመጣበት ጊዜ ነው ያለው። ዓለም ወደ አንድ መንደር እየመጣች ያለችበት ጊዜ ላይ ያለ ነው። ቢዝነስም ሳይንስ እየሆነ ያለበት ጊዜ ላይ ያለ ነው። ስለዚህ እነዚህን ነገሮች አንድ ላይ አድርገን ለማስካሄድ ይቻል ዘንድ ይህ የኢንተርኔት ግብይት በጣም ትልቅ ፋይዳ ያለው የንግድ ልውውጥ አይነት ነው ማለት ነው። በተለይም በአሁኑ ሰዓት ብዙ ነገሮቻችን ለምሳሌ ኦንላይን ሾፒንግ ኦንላይን ቲኬት ሾፒንግ አለ፣ ሆቴል ቡኪንግ አለ፣ ኔትወርኪንግ አለ። እነዚህ ነገሮች ሁሉ የዚህ የኢንተርኔት ግብይት ውጤቶች ናቸው። ሰው በአካል ሄዶ እዛ ድረስ እቃ ለማየት የሚወስደው ጊዜ አለ፣ ዋጋ ለመጠየቅ የሚሄድበት ጊዜ አለ፣ መረጃ ለማግኘት የሚሄድበት ጊዜ አለ። በአካል ሳይገኙ ቦታ ሳይወስን ባሉበት ቦታ ሆነው በቀላሉ
መላወጥ የሚቻልበት አይነት የንግድ ስርዓት ነው ማለት ነው። ስለዚህ ፈጣኝ ነው። የስራ ቦታ ላይ ወስንም ብዙ ኢንቨስትመንት እንኳን አይጠይቅም። ለምሳሌ አንድ ሰው በቀላሉ ቢዝነስ ጀምሮ ወይም ንግድ ጀምሮ ከሌላው ዓለም ጋር በቀላሉ መገናኘት ይችላል። ሌላው ብዙ የሰው አይነት ኃይልም ያስፈልጋል። ብዙ የሰው ኃይል ያስፈልጋል። ብዙ ኢንፍራስትራክቸርም ሳስፈልግ አክቹአሊ ICT ኢንፍራስትራክቸር ያስፈልጋል። እነዚያን ነገሮች አሟልቶ መጠቀም የሚቻልበት ሁኔታ ነው ያለው ማለት ነው። ሌላው በአካል ሳይንቀሳቀሱ ባሉበት ሆኖ በኢንተርኔት ወይም በኤሌክትሮኒክ ኦርደር በማድረግ የሚፈልጉትን ነገር ማግኘት ይችላል። ሌላው አማራጭም አለው። ለምሳሌ እኛ በተወሰነ ቦታ የምንኖር ሰዎች ከሆነ የተወሰነ አማራጭ ነው አለን። ግን ኢንተርኔት ግብይቱ በጣም እየሰፋ ከሄደ አሁን መንግስትም በጀመራቸው ነገሮች በጣም ICT ኢንፍራስትራክቸሩን ብዙ ነገሮች እየተሻሻሉ ባሉበት ሁኔታ ይህ ቀጣይነት የሚኖረው ከሆነ ሰዎች ብዙ አማራጭ ይኖራቸዋል። ለመግዛት ብዙ እቃዎችን ብዙ አገልግሎቶችን አይቶ ያንን የሚመርጡበት ሁኔታ ይኖራል። ድርጅቶች ለግለሰቦች፣ ግለሰቦች ለድርጅቶች፣ ግለሰቦች ከግለሰቦች ጋር በቀላሉ የንግድ ልውውጥን የሚያሳልጡበትን ሁኔታ የሚፈጥር የንግድ ልውውጥ ስርዓት ነው ኢኮመርስ የምንለው ማለት ነው። ያው ኢኮመርስ ጓደኞች ይበደም አንስተውታል። በአጠቃላይ ያው የንግድ ልውውጥ ነው የምናቀው አይነት የንግድ ልውውጥ ነው። ለየት የሚያደርገው ነገር ምንድነው? አንድ ሰው በተለመደው የንግድ ልውውጥ አንድ ደንበኛ ሄዶ ሆቴል ወይም ሱቅ ሲገዛ ወይም ሱፐርማርኬት ሲሄድ በግንባር ነው የሚሄደው። በግንባር ይሄዳል፣ ከገዢው ጋር ይነጋገራል፣ ፊዚካሊ ይዳሰሳል፣ ይጠይቃል፣ መረጃዎችን ከዛ በኋላ ይወስናል። አካባቢ ያሉ መሸጫዎችንም እንደዚሁ እንትን ብሎ የሚሄድበት ነበር ማለት ነው። ስለዚህ ገንዘብ አውጥቶ ከኪሱ የሚከፍልበት መንገድ ነበረ። ስለዚህ አሁን ኢኮመርስ ሲመጣ ይህንን ነገር ሻጩም ገዥውም ሳይገናኙ ገዥው ባለበት ቦታ ሆኖ በሚኖረው የከስተመር ኢንተርፌስ ወይም እንደገና ስክሪን ላይ የሚፈልጋቸውን እቃ መርጦ በቪዲዮ አይቶ ስፔሲፊኬሽኖቹን በተዘረዘሩለት ላይ አይቶ ከሌላም አማራጮች ካሉ ሻጮች ኦንላይን ሻጮች አወዳድሮ ዋጋ የሚወሰንበት፣ ከዛ በኋላ እንደገና ደግሞ በኢፔመንት በፊት በግንባር ነበር የሚከፍለው፣ አሁን ደግሞ በኤሌክትሮኒክ ፔመንት ሲስተም የክፍያ ስርዓቱን በኤሌክትሮኒክ መንገድ የሚከፍልበት፣ እንደገና ደግሞ ሻጩ ደንበኛው ባለበት ቦታ ሆኖ በስማርት ሎጂስቲክ ሲስተም የሚልክበትና ደንበኛው ሳይንቀሳቀስ እዛው ባለበት ቦታ ንብረቱን የሚረከብበት የመገበያያ መድረክ ማለት ነው። በአጠቃላይ በኤሌክትሮኒክ ፕሮዳክቶች ይታገዛል። ሚዲየም ኦፍ ኤክስቼንጁም የክፍያ ስርዓቱም የመግዣ ውሳኔዎቹም እንደገና ደግሞ የመላኪያ ፕሮዳክት መላኪያ ሎጂስቲክሶቹም ኤሌክትሮኒካሊ የታገዙ ሚዲየሙም ኤሌክትሮኒክ የሆነ ወይም ቴክኖሎጂ የሆነበት የንግድ ልውውጥ አይነት ነው። ሌላው በኤሌክትሮኒክ ግብይት ውስጥ አንድ ገዢ ሊገዛ የሚችለው የተወሰነ አካባቢዎችን በማማረጥ ነበረ። አሁን ኤሌክትሮኒክ ማርኬት በሚመጣበት ጊዜ ከኢትዮጵያ ብቻ ሳይሆን ከመላው አፍሪካ፣ ከመላው አውሮፓ፣ ከመላው ኤዥያ፣ ከመላው አሜሪካ፣ ሚድል ኢስት ጨምሮ ካሉ ሻጮች ጭምር የማማረጥ ድልን የሚያገኝበት ሲሆን፣ ሻጩም እንደገና ደግሞ አንድ ሱቅ ያለው ሰው በአካባቢው ካለው ማርኬት ላይ የተመሰረተ የግብይት ሂደት ወይም እንደገና የሽያጭ ቮሊዩም ነበር የሚኖረው። አሁን ግን ግሎባሊ በአሁኑ ጊዜ ወደ 2 ቢሊዮን የሚሆኑ የዓለም ሕዝብ በቀጥታ በኦንላይን ግብይት ላይ የሚሳተፍ ነው። ስለዚህ ይህንን ማርኬት የመሸጥ ለዚህ ከስተመር የመሸጥ እድል የሚኖርበትን መንገድ የሚያሰፋ መድረክ ነው። እንግዲህ በዓለም ላይ እንግዲህ 40 ዓመቱ ነው ነው ከጀመረ እንደ ኢሮፓ ቁጥር 1969 የጀመረ ነው። እንግዲህ በየአመቱ በ23% መጠን እያደገ ያለ የግብይት ስርዓት ነው ማለት ነው። እሺ፣ አመሰግናለሁ ዶክተር አቡሽ። እንዲሁ ከርሶ በዛ በኩል ለመመለስ ያል አሁን እንግዲህ ይሄ የኢኮሜርስ የሚባለው ወይንም ኢንተርኔትን በመጠቀም የግብይት ስርዓትን ማስኬድ የሚባለው ነገር ወደ ኢትዮጵያ ሊገባ ያው ቀን ተቆርጦለት ነው ያለውና ይሄ ነገር ወደ ኢትዮጵያ መምጣቱ ለኢትዮጵያውያን ይዞት የሚመጣው ምን ጥቅም አለው?
እንግዲህ ከጥቅሙ አንጻር በመመለከትበት ጊዜ እናማን ናቸው ገዥዎች አሉ ሻጮች አሉ እንደ ሀገር እንደገና ደግሞ ኢንዱስትሪ አለ እንደ ያገር ደግሞ አጠቃላይ ኢኮኖሚ አለ። ገዥዎችን በመመለከትበት ጊዜ ደንበኞች ማለት ሁላችንም እንደ ገዢ በመመለከትበት ጊዜ መንቀሳቀስ ሳይያስፈልገን ባለንበት ቦታ የተለያዩ በአለም ላይ ያሉ ምርቶችን ሁሉ አማርጠን የምንገዛበትን እድል የሚፈጥርበት ሁኔታ ነው በትልቁ ያለው ማለት ነው። በተለይ እንግዲህ ጊዜ ሞር ያጠራ የሚመጣበት ሁኔታ አለ ትራፊክ ጃሙም እንደምናየው ነው ኢቨን ሎካል ያሉ ምርቶችንም ጭምር በዚህ ደረጃ ታግዘን መግዛት እንችላለን። አንድ ሰው ከጅማ ወይም ደግሞ ከባህር ዳር ሳይሄድ መሄድ ሳያስፈልገው ቀጥታ መግዛት ይችላል ማለት ነው። በአለም ላይ መምረጥ ያስችላል ማለት ነው። ሌላው ከሻጮች አንጻር ምንመለከትበት ጊዜ ብዙን ጊዜ እንግዲህ የምንየው የፋብሪካዎች ጅምላ አከፋፋዮች ቸርቻሪዎች ነበሩ በንግድ ቼን ውስጥ ያሉት። አሁን ማናቸውም ግለሰብ በቤት ውስጥ ሆኖ ይሄን ስራ የሚሰራበት ሂደት ነው ያለው። ብዙ እንተና አይጠይቅም ላይክ አሁን እንግዲህ የአሊባባ ግሩፕ በሚመጣበት ጊዜ ይዟቸው ይመጡ ነገሮች አሉ። የኢፔመንት ሲስተሙን ይዞ ይመጣል ዌርሃውስ ወይም ደግሞ መጋዘን ይዞ ይመጣል ኤንድ መላኪያ ሎጂስቲክ ሲስተሙን ይዞ ይመጣል። ስለዚህ ከግለሰቦች የሚጠበቀው ምንድነው ኦንላይን አካውንት በአሊባባ ግሩፕ ውስጥ ኦንላይን አካውንት ከፍቶ የተወሰነ ሳምፕል ፕሮዳክት ካለችው በዛ ሳምፕል ፕሮዳክት ራሱ ማርኬቱን ቴስት በማድረግ ብዙ ፈላጊ ባለው ቁጥር የቃውን የመግዛት ሁኔታ መጋዘንም ካስፈለገ የመከራየት ሁኔታ ነው ያለውና መጋዘንም ደግሞ ላይስፈልግ ይችላል የአሊባባ ግሩፕ ካለ just እቃውን ወደዛ መላክ ስለሚያስችል ማለት ነውና ለብዙ ሰዎች የተራድል ይፈጥራል። ይሄ ለግለስ ለትናንሽ እና መካከለኛ ድርጅቶች ማለት ነው። ለተለልቅ ድርጅቶች ደግሞ የበለጠ አዲስ ማርኬት ይፈጥራላቸዋል። ምክንያቱም በፊት የነበረውን የቼን ከዛ በተጨማሪ በቀጥታ ለከስተመሮች ለግሎባል ከስተመሮች የመሸጥ ድልን ስለሚያመጣላቸው ማለት ነው። ስለዚህ ብዙ በሸጡ ቁጥር ደግሞ አት ግሎባል ሌቨል አንደኛ የሚያገኙት የዶላር መጠን ይኖራል። ሁለተኛ እንደገና ደግሞ ብዙ በሸጡ ቁጥር ፕሮዳክቲቪቲያቸው ኤንድ ኮስት ኤፊሺየንሲያቸው በጣም ጥሩ ይሆናል ተወዳዳሪነታቸውን ያሳድግላቸዋል ማለት ነው። በአገር ደረጃ ስንመለከተው እንግዲህ በግለሰቦችም በድርጅቶችም አት ግሎባል ዓለም ደረጃ መሸጥ የሚያስችለንን መድረክ ስንጠቀም አገሪቱ አሁን ካላት ያላትን የዶላር ክፍተት የማሳደግ እንደዚሁም ትሬድ ባላንስ ኦፍ ትሬዱን ሚዛን የመጠበቅ እድልን ይሰጣል። ይሄ እንግዲህ በአጠቃላይ በአገር ደረጃ የአገርን ኢኮኖሚ ያሳድጋል የነፍስ ወከፍ ገቢና የዜጎችን የኑሮ ስታንዳርድ በማሳደግ ረገድ በጣም ጥሩ ይኖራ እድል ይሰጣል። ሌላው ኢኮመርስ ወንል በጊዜ ምርት ብቻ ሳይሆን አገልግሎትም የምንሸጥበት ነው። ለምሳሌ የቱሪዝም እንትኑን በመመለከትበት ጊዜ ሆቴል ኤንድ ቱሪዝሙ የበለጠ በዚህ እድል ተጠቃሚ የመሆን እድል ይኖራቸዋል። የተለያዩ ባለሙያዎች አሉ ዩኒቨርሲቲ ባለሙያዎች አሉ ታለንት ያላቸው በሙዚቃ በአርት ብዙ ታለንት ያላቸው ሰዎች አሉ። ለነዚህ ስካሁን ይሄንን እድል ባለማግኘታቸው የተነሳ ዩኒቨርሲቲ መምህራን የተለያዩ መምህራን ለሌላው ማህበረሰብ ማስተማር የሚችሉበትን እድል ይዞ ይመጣል ማለት ነው። ስለዚህ አሁን ኦንላይን ላይ በመንገባበት ጊዜ ዩቲዩብ ላይ በመንገባበት ጊዜ በየትኛውም አይነት ዘርፍ ብዙ ትምህርቶች ብዙ ስልጣናዎች ይሰጣሉ። እነኛ ሁሉ እንግዲህ የኢኮመርስ አንዱ አካል ናቸው። እኛ ጋር በመንመለከትበት ጊዜ ያንን መስጠት የሚችሉ ብዙ ሰዎች አሉ ግን ያድል ስላልነበረ ተጠቃሚ ያልነበሩ ማለት ነውና ኢኮመርስ ለነዚህ ለአገልግሎት ሰጪ ተቋማቶችም በጣም ከፍተኛ የሆነ ድል ወይም የገቢ ምንጭ ይዞላቸው ይመጣል። እሺ አመሰግናለሁ። ምንድነው ኦኬ የተነሳው ሐሳብ ይስቱኝ የተነሳው ነገር ላይ ምንድነው ለኢትዮጵያን ይዞት የሚመጣው ጠቀሜታ እንግዲህ አሁን ይሄ ኢኮሜርስ ምንለው ከፍ ብሎ ላለው ማህበረሰብ ብቻም ሳይሆን ለሰፊው ማህበረሰብ በምን አይነት መንገድ ሊጠቅም ይችላል? ያው ይሄ ኢሊት የሚባለው በየትኛው ማጋጣሚ ሾልኮ የሆነ ድል ሊፈጠር ይችላል ለራሱ ሊጠቀም ይችላል ግን ሰፊው ማህበረሰብ ከዚህኛው ነገር እንዴት ሊጠቀም ይችላል የሚለው ነው። አዎ ይሄ ጥሩ ሐሳብ ነው። ሰፊው ማህበረሰብ ከዚህ ለመጠቀም መጀመሪያ ሁኔታዎች መመቻቸት አለባቸው። ለምሳሌ በቅርቡ የኢትዮጵያ መንግስት አሁን እያዘጋጀ ያለው ይህንን የኢንተርኔት ግብይትን ለመቆጣጠር የሚያስችል ብሔራዊ የሆነ ረቂቅ አዋጅ እየተዘጋጀ ነው ያለው። ይህ ረቂቅ አዋጁ ተዘጋጅቶ በስራ ላይ ከዋለ
በዚ የኢንተርኔት ግብይት ላይ የሚሳተፉ ሰዎች ቁጥር ይጨምራል። አሰራሩም ደግሞ ሳይንሳዊ በሆነ መልኩ በእውቀት የሚመራ ሊሆን ይችላል ማለት ነው። ስለዚህ ለሰፊው ማህበረሰብ ይሄ የኢንተርኔት ግብይት ሊጠቅም የሚችለው እነዚህ ማይክሮፎኖች ከተዘጋጁና ያለው አስፈላጊ ኢንፍራስትራክቸሩ ከተዘጋጀ ይሄ የንግድ እንቅስቃሴ በተወሰኑ ሰዎች እጅ ላይ ብቻ ተወስኖ እንዳይቀር ወደ ሰፊው የህብረተሰብ ክፍል ይሄ የንግድ እንቅስቃሴ የሚስፋፋበት ሁኔታ ይኖራል ማለት ነው። በአሁኑ ሰዓት ለምሳሌ ንግድን ለመጀመር የሚያስፈልጉ ነገሮች አሉ። እነዚህ የሰው ኃይል፣ ገንዘብ፣ ማቴሪያል ኮስቶች ብዙ አስፈላጊ ነገሮች አሉና እነዚህ ነገሮች ሙሉ በሙሉ ማሟላት ባለመቻላቸው ብዙ ሰፊው የህብረተሰብ ክፍል ወደ ንግዱ ለመግባት ብዙ እንቅፋቶች ያሉበት ሁኔታ ውስጥ ነው ያለው። ስለዚህ እነዚህን እንቅፋቶች በቀላሉ ለመቅረፍ የሚያስችል ነው ይሄ የኢንተርኔት ግብይት ስርዓት ማለት ነው። በተወሰነ የሰው ኃይል፣ በተወሰነ ሀብት፣ በተወሰነ ቦታ፣ በተወሰነ ፋሲሊቲ በቀላሉ ንግድን መጀመር ይቻላል ማለት ነው። ስለዚህ ከዚያ አኳያ ሰፊው የህብረተሰብ ክፍል በቀላሉ በተወሰኑ ሰዎች የንግዱ እንቅስቃሴ እንዳይወሰን እንዲስፋፋ ሊያደርግ ይችላል። ሌላው ትልቁ ነገር የዚህ የኢንተርኔት ግብይት የቴክኖሎጂ ሽግግርን ያመጣልናል። በአገራት መካከል ለምሳሌ ሌሎች አሜሪካን ቢነስ አውሮፓን ቢነስ በጣም ሰፊ የሆነ የቴክኖሎጂ ሽግግር አላቸው። ሰፊ የሆነ የአይሲቲ ኢንፍራስትራክቸር ልማት አላቸው። ያንን እኛ ደግሞ በዛው መሳተፍ በሚጀምርበት ሰዓት የቴክኖሎጂ ሽግግር ያመጣልናል በህብረተሰቡ መካከል። ሌላው ጊዜንም ይቆጥብልናል። ሌላው በተለይም በአገራትና በኢኮኖሚ እድገት መካከል ግንኙነትን ያፋጥናል። ሰፊ የሆነ ግንኙነት እንዲኖር ለምሳሌ አገራት ከአገራት ጋር በአንድ ሀገር ውስጥ ያለው የንግድ አንቀሳቃሾች በሌላ ሀገር ካሉት የንግድ አንቀሳቃሾች ጋር የሚገናኙበት፣ የልምድ ልውውጥ የሚያደርጉበት፣ ስራን የሚያሳልጡበትና ሰፊ የስራ እድልን ሊፈጥሩ የሚችሉበት ነው። ሌላው እውቀትን፣ ልምድን በቀላሉ ለማካፈልም ይረዳል። ለምሳሌ በውጭው ዓለም ያሉ ወይም በዚህ የኢንተርኔት ግብይት ከፍተኛ ልምድ ያላቸው ሀገሮች ወደዚህ ሲመጡ ወይም ከኛ ጋር ሊውጥ በሚጀምሩበት ሰዓት የሚያስተላልፉት እውቀት አለ፣ የሚያስተላልፉት ልምድ አለ። አሁን እንኳን ጎረቤት ሀገሮቻችን እንኳን ስንመለከት ለምሳሌ ኬንያን ብንወስድ ከኢትዮጵያ ጋር ስናነጻጽር የኬንያ የኢንተርኔት ግብይት አጠቃቀምና የኢትዮጵያ አንድ አይደለም። ገና እኛ ገና በማደግ ላይ ያለነው በእንጭጩ ነው ያለነው ገና ማለት ነው። ስለዚህ በጎረቤት ሀገሮችም ከዛም ሄደን በአፍሪካ ደረጃም ኢቨንት ስንመረከት አሁን በጣም በኢንተርኔት አጠቃቀሙም በዚህ በኢንተርኔት ግብይቱም ሞር ከፍተኛ ደረጃ ደርሷል የሚለው የተለያዩ ጥናቶች እንደሚያመለክቱ ናይጄሪያ ነው። ኢትዮጵያ ኢቨንት የሆነ ጥናት አይቼ ነበር በ21ኛ ደረጃ ነው የተቀመጠችው በኢንተርኔት አጠቃቀም ራሱ። ይሄ ምንድነው? በጣም በኢንተርኔት ግብይቱ ላይ በሰፊው ስላልገባን ነው። አሁን በሰፊው እየገባን ስንሄድ የንግድ እንቅስቃሴው፣ የልምድ ልውውጡ፣ የእውቀት ሽግግሩ ብዙ ነገሮች እየተስፋፉ የሚሄዱበት ነው። ሌላው በአምራቾችም በተጠቃሚዎች መካከል ያለውን ቅድም እንዳልኩ ሰፊውን ግንኙነት ያጠብልናል ማለት ነው። ተመልካቾቻችን ውይይታችን አሁንም እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።